እንደምናላችሁ አዜም ነኝ እንኳን ወደ ቻናሌ በሰላም መጣችሁ እንኳን አደረሳችሁ ለገና በዓል ይህ ቪዲዮ የተቀረጸ ያለው በገና በዓል በማግስቱ ነው አይሆፕ ቆንጆ በዓል ያሰለፋችሁ እንደሆነ ከመላው ቤተሰባችሁ ጋር በድጋሚ መልካም በዓል እንዲሆንላችሁ እመኛለሁ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰባችሁን ጠይቃችኋለሁ የምሰራው ቪዲዮ ከወደዳችሁትና የሚመቻችሁ ከሆነ በቆዳ በፊት አጠባበቅ በፀጉር ስታይሎች በሜካፕ ዙሪያ ያለው የምሰራው ቪዲዮዎች የሚመቻችሁ ከሆነና የምትወዱት ከሆነ ሼር በማድረግ በቅንነት ትተባበሩኝ ጠይቃችኋለሁ ዛሬ በመቀጠል ቆዳችን የሚሆን ማስክ ነው የመጣሁት ማስክ ዛሬ ያመጣሁት ማስክ ቤታችን ውስጥ የምንሰራቸው የምናቀላቅላቸው ማስክ ሳይሆን የተለየ ነው ይሄ ቻርኮል ነው ይሄ ደግሞ ቦምቤላል ሁለቱም ትራይስት ነው ሺት ማስክ ነው እና ነው ሁሉም ይሄንን ነው የምንጠቀመው እንግዲህ ፊቴ እንደምታዩት አንዳንዴ ቆዳችን ይቆሻል በሳሙና ብንታጠበው ከፀጉራችን የሚመጣው ቅባቶች ወይ በተፈጥሮ ከፊታችን የሚወጡ ኦይሎች አቧራም ሊሆን ይችላል የምንቀባቸው ክሬሞችን ሊሆን ይችላል ፊታችን የሚቆሽበት ሰዓት አለና አንዳንዴ ቆዳችን ይደርቃል ይሄ ለሱ በጣም አሪፍ ነገር ነው የተለያዩ ማለት ነው እንትኖች አሉት ዚጋርኒር ይሄ የሞደው እንትን ነው ብራንድ ነው በጣም አሪፍ ነው ስኪናችን አክቲቭ ያደርግልናል የተለያዩ አሉ ለሴንሲቲቭ በጣም ስለሆኑ ቆዳዎች የሚሆኑ አሉ ለደረቅ በጣም ለሆኑ ቆዳዎች የሚሆኑ አሉ እና ሃይድሬቲንግ ይሰጠናል በጣም አሪፍ ነው ሉክ እንግዲህ የተለያዩ ናቸው እኔ ሁለቱም ብቻ ነው ለዛሬ ያገዛሁት ምክንያቱም መጠቀመው አንድ ብቻ ነው የቻርኮል ነው ዛሬ መጠቀም የፈለኩት ከዚህ በፊት ተጠቅመው ነበር ፊታችን ላይ እናደርግ መጀመሪያ ፊታችንን እናጸዳዋለን ባለን በማንኛውም ማጽጃ ሊሆን ይችላል እኔ በዚህ ነው ፊቴን ማጸዳው አጽድቼው ነው የመጣሁት እናንተም መጀመሪያ ፊታችሁን አጽዱት በመቀጠል እጃችን ብንታጠብ ቆንጆ ነው ምክንያቱም እጃችን ላይ በእጃችን ስለሆነ የምንነካው እጃችን ላይ ያለው ማንኛውም ባክቴሪያ ከማስኩ ጋር አንድ ላይ ሆኖ ፊታችን ላይ እንዳይሆን ማለት ነው በመቀጠል ማስካችንን ሲራሙ አያችሁት ሲራሙ አንዳንዴ ለብቻው እዚህ ኪስ ውስጥ ይቀራል እዚህ ሽቱ ላይ ማለት ነው ጨርቁ ላይ አይ እንትን ላይ በደንብ ላይ ዋድራና አንዳንዴ እንትን ከማለታችን በፊት ከፊታችን ላይ ከማረጋችን በፊት እንደዚህ ብናሻው ትንሽ ማለት ሲራሙ አብሮት እንዲሆን ማለት ነው በመጀመሪያ እዚህ ጋር እንደምታዩት የኢንስትራክሽን አለው የመጀመሪያው ይታያል እንቀደዋለን ከዛ በኋላ አውጥተን ፊታችን ላይ በቅርጹ ፊታችን ላይ እናደርጋለን ከዛ በኋላ ለ15 ደቂቃ ያህል ፊታችን ላይ ቆዳል ከ15 ደቂቃ በኋላ እናነሳዋለን ከዛ በኋላ ለውጥ ፊታችን ላይ እናያዋለን ማለት ነው ቢያንስ በሳምንት 2 ጊዜ በንጠቀመው ፊታችን ላይ በጣም ብዙ ለውጥ እናገኛለን ጥቅም አለው የኔ ቆዳ ደረቅ ነው አንድ ሁለተኛ ነገር ደግሞ ቆዳዬ ስኪኔ በጣም ትንሽ ተጎርቷል ማለት ይቻላል በፊት በሳናቅ ማለት ነው ሜካፕ በመጀመርንበት ሰዓት ከታች ምንም አይነት ከሜካፕ በፊት አንደር ሜካፕ የሚደረጉ ክሬሞችን አናረግም ከዛ ፊት ሰንስክሪኖችን አናረግም ገባችሁ ብዙ ሙቀት ስለሌለን በቃ ፋውንዴሽን አገኘን ተቀብተን መሄድና በዛ ምክንያት ቆዳዬ ትንሽ ተጎርቷል ግን ማወቅ ከጀመርኩም በኋላ የሰንስክሪን መጠቀም ጀምሬያለሁ ሞይስቸራይዝ ክሬሞችን መጠቀም ጀምሬያለሁ ከታች ደግሞ አንደር ሜካፕ ኦይሎችንም ክሬሞችም እጠቀማለሁ ማለት ነው አሁን ደህና እየሆነ ነው እና ግን አንዳንድ ጊዜ ፊቴ ቶሎ በጣም ሴንሲቲቭ የሆነ ፊት ቆዳ ነው ያለኝና ስኪኔ እንደዛ ስለሆነ መንከባከብ ብዙ ጊዜ አይኔ ቆዳዬ ላይ ነው ማለት ይቻላል እና እናንተም መክራችኋለሁኝ አንዳንዴ በሳምንት አንድ ቀን ቤታችን ከምንሰራቸው የፊት ማስኮች ተጨማሪ እንደዚህ ማስኮችን ብንጠቀም ማለት ነው በጣም ነው የምወደው ከዛ በፊት ሞክሬዋለሁና በጣም አሪፍ ነው ታይታላችሁ ከዛ በኋላ ፊቴን ቆዳዬ እንዴት እንደሚያደርገው ማለት ነው በመጀመሪያ እንደነገርኳችሁ እጃችን ከታጠብን በኋላ ይሄ እንቆርጠዋለን
ኦኬ ሎክ እንደዚህ ነው ውስጡ ሽታችን እንደዚህ እናወጣለን አያችሁት በጣም በሲረሙ ጥጥት አርጎ ነው ያለው ኦኬ በሼፓችን አይተን ይሄ ደገማራችን ነው ኦኬ በሁለቱም በኩል እንትን ያለ ስለሆነ ምንም ችግር የለውም ሎክ ኦኬ አለው እዚህ ጋር ታጥፎ ነው ይሄም እንደዚህ እዚች ጋር ያችሁት እዚች ጋር እንደዚህ እንዛረጋታለን ውይ በጣም ነው የሚቀዘቅዘው ጌታ ሆይ እንዴት ደስ ይላል አጠይቁኝ እንዴት ደስ እንደሚል ቅዝቃዜው አችሁት ቆዳዬን ሃይድሬት እንዲያደርግልኝ ነው ፈልገው አችሁት ሲረሙ በጣም የጠጣ ነው ሲረሙ እንዳለ ላይ ነው ያለበት ሎክ በጣም የሚለሰልሰው ምንም አይወጥርም አይረብሽም አያስጨንቅም በጣም ደስ የሚለው አያችሁ አሁን ለ15 ደቂቃ ያህል ቆየዋለሁ ከዛ በኋላ ሲደርቅ ራሱን ትንሽ ጨርቁም እንትን ይላል ደረቅ ነገር ይላል ያኔ አነሳዋለሁ እስከዛ አብራችሁኝ ተሆኑ ጠይቃችኋለሁ ብዙን ጊዜ ቤታችን የተለያዩ ነገሮችን እየሰራን ለቆዳችን እንጠቀማለን ጊዜ ሳይኖረን ሲቀር ደግሞ እንደዚህ የተዘጋጁ የፊት ማስኮችን ገዝተን መጠቀም እንችላለን ዋናው የቆዳ ታይፓችን ማወቅ ብቻ ነው እና ቆዳችን በወር ውስጥ ምን እንደሆነ ማወቅ ነው የመጀመሪያ በዚህ ወር ምናልባት ድርቀት በደም ሳንንከባከበው ቀርተን ወይ ንፋስ ወይ ፀሐይ ድካም ሊኖርብን ድርቀት ሊሆን ይችላል ሊደርቅ ይችላል ቆዳችን እንቅልፍ ከማጣት ሊሆን ይችላል እና የተጎዳበት ወይም በሳምንቱ ምን እንደጎደለው አይተን ፊታችንን የሚፈልገውን ነገር ለማድረግ መሞከር ነው ዛሬ የረፍት ቀን ነው እቺ እንደዚህ አርጌ ነው ሞሎ እና ተጨማሪ እንቅልፍ ቆንጆ እንቅልፍ ከተኛን ፊታችን ቆንጆ ይሆናል እና በተጨማሪ ሌላ ምንድነው ለቆዳችን በጣም ጠቃሚና ተስማሚ ነገር ውሃ መጠጣት ነው በጣም አሪፍ ነገር ነው የራሴ ልምድ ነው የምነግራችሁ ከራሴ ማለት ነው እና ውሃ በጣም ብዙ ጥቅም አግኝቼበታለሁ ውሃ መጠጣት አለባችሁ ሁሉ ጊዜም ለፊታችሁ ጥሩ እንቅልፍ ከተኛችሁ ቆዳችሁ በጣም ቆንጆ ነው የሚሆነው ማለት ነው ሽኑ ይታያችኋል እዚህ ጋር ያለው ደግሞ just 15 minutes ነው የምናደርገው ማለት ነው ስኪናችንን ሃይድሬት ያደርገና ሉክ ስሙዘር ያደርግ በሳምንት አንዴ ወይ ሁለት እየተጠቀምን ማለት ነው በ4 ሳምንት ውስጥ 4 ዊክ ነው የሚለው እዚህ ጋር
after 4 weeks የተለየ ነገር እናገኛለን ቆዳችን ላይ ማለት ነው። በጣም ቆዳችን ቆንጆ ሆኖ እርጥበታማ ያለ ቆዳ በቃ ድርቅ ብሎ ውጥር የማያደርገን ቆዳ ኦኬ ሆኖ የሚያምር ሆኖ ቆዳችን ተስተካክሎ እናገኘዋለን ማለት ነው። ቢያንስ በሳምንት 2 እየተጠቀምን ለ4 ሳምንት ማለት ነው 1 ወር አካባቢ ማለት ነው እንደዛ ተጠቅመን ለውጥ ማየት እንችላለን። ሞክሩት። አይ ለሞከር ዝግጁ ነኝ። ይሄ አሁን ሁለተኛዬ ነው። በመጀመሪያው በጣም ቆንጆ ለውጥ አይቼበታለሁ ማለት ነው። ባለፈው 1 ሳምንት 1 ቀን ብቻ ነበር ያደረኩት። አሁን ይሄን ሳምንት ዛሬ ቀን እንደነገርኳችሁ እሑድ ነው። ዛሬ ካረኩኝ ወደ 50 አካባቢ አረግና በሳምንት 2 ያረጌ በአራተኛ ሳምንት ላይ ምን አይነት ለውጥ እንደሚመጣ ቆዳዬ ላይ እነግራችኋለሁ፣ አሳያችኋለሁ። በቪዲዮ መጥቼ ቆዳዬንም ታዩታላችሁ። ሌላ ቪዲዮ ስሰራ እንዳያችሁት እስካሁን እንደምታዩት በጣም እርጥበት አለው። እስካሁን በጣም በቅዝቃዜ ነው ያለው። ፊቴ ቅስቅስ እንዳለኝ ነው። ችግሩ ክረምት ነው። እዚህ ሙቀት ቢሆን በጣም ደግሞ አሪፍ ነው። በዛን ሰዓት ከሙቀት ምናምን ቆዳችን ፊታችን በጣም ሞቆና እንደ ቤት ውስጥ ሆነን ምንም ነገር ብናደርግ ፊታችንን ሙቀት እንትን ይለን የለ። በዛን ሰዓት እሱን ብናደርገው በቃ እንደዚህ ቅስቅስ አድርጎ ሪላክስ ነው የሚያደርገን ቆዳችንን። እስኪ እንደዚህ እንጠብቀው ትንሽ ሰዓት። ትንሽ ነው የቀረኝ፣ እየደረቀልኝ ነው። እየመጠጠው ነው። ሲረሙን በጣም አይደርቅም፣ ግን በፊት ከነበረው እንትን ይላል፣ መጠጥ ያደርጋል፣ ወደ ቆዳችን ይሄዳል። ጨርቁ ላይ እዚህ ሽቱ ላይ የነበረው ሲረም ወደ ቆዳችን በቀዳዳ ወደ ቆዳችን ይገባል ማለት ነው። ከዛ ይሄ ትንሽ መጠጥ ያለ ይመጣል። እሺ ተመልካቾቼ እንደምታዩት 15 ደቂቃ ያህል ቆይቼ መጥቻለሁ። እየመጠጠ ነው፣ መጥቶታል ማለት ይቻላል። በጣም እንደነገርኳችሁ ድርቅ አይልም ይሄ እንትኑ ሽቶ ማለት ነው ጨርቁ። ግን መጀመሪያ ላይ ስናደርገው የነበረው ሲረም ጠቅላላ መጥቶ ነው የሚጨርሰው ቆዳችን ላይ ማለት ነው። ቆዳችን ነው የሚወስደው። ስለዚህ አያችሁት ቅድም ታደርገውና አሁን እዚህ ላይ ያለው ሲረም እንዳለ ሄዷል ማለት ይቻላል ወደ ቆዳዬ ማለት ነው። ሶ እንደዚህ አድርጌ ከነሳለሁ ሽታው በጣም ነው ደስ የሚለው። ሉክ ታያችሁ በጣም እርጥበታማ ወዛም እሺ ለስላሳ ነው ያደረገልኝ ቆዳዬን። ይሄንን እንግዲህ በየጊዜው መጠቀም አለብኝ። ለ4 ሳምንት ነው የሚለው እዚህ ጋር ኢንስትራክሽኑ የሚለው ለ4 ሳምንት ያህል ነው። በሳምንት 2 በመጠቀም ማለት ነው ለውጡን ማየት እንችላለን። እንግዲህ የዛሬ ቪዲዮ ይሄን መስላ ስለተከታተላችሁ በጣም አድርጌ ከልብ አመሰግናለሁ። እናንተም እንድትሞክሩት መክራችኋለሁ። እኔ የሞከርኩት ነው፣ ሞክሬው ያሳያችሁ ነው እና ቆዳችሁን በዚህ መልኩ መንከባከብ ትችላላችሁ። ስለመጣችሁ ከልብ አድርጌ ስለምትከታተሉኝ ጊዜያችሁን ሰጥታችሁ ከልብ አመሰግናችኋለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሰብስክራይብ ማድረጋችሁ እንዳትረሱ።